Hello student, hello everyone. I'm Mr. Baharu. Today's lesson topic is natural regions of the earth. The concept of region and regional studies. Region is a part of Earth's surface which has similar physical elements and to some extent similar human activities. ሪጅን ማለት ክልል ማለት ነው። ክልል ማለት በመሬት ላይ የሚገኝ ማንኛውም አይነት ስፍራ ሲሆን ይህም ተመሳሳይ አይነት ተፈጥሯዊ ነገሮች ወይም ተፈጥሯዊ ይዘቶችና በተወሰነ መልኩ ተመሳሳይ አይነት የሰው ልጆች እንቅስቃሴ ያለበት ቦታ ይሆናል ማለት ነው። Region is classified into two. These are natural region and man-made region. ክልሎች በሁለት እንከፍላቸው እንችላለን። ተፈጥሯዊና ሰው ሰራሽ ክልሎች ብለን ማለት ነው። ተፈጥሯዊ ክልል ማለት በአንድ ቦታ ላይ ተመሳሳይና ቋሚ የሆነ ተፈጥሯዊ የሆኑ ነገሮች ያሉበት ቦታ ተፈጥሯዊ ክልል ብለን እንጠራዋለን። So, natural region is an area on the earth's surface with unique uniform set of physical characteristics such as climate, life forms, soil and relief. ተፈጥሯዊ ክልል ብለን የምንጠራቸው ተፈጥሯዊ ይዘት ያላቸው ወይም በተፈጥሮ የተፈጠሩ አብዛኛዎቹ ነገሮች ተፈጥሯዊ ክልል ወይም ናቹራል ሪጅን የሚባለው ውስጥ ይገባሉ ማለት ነው። እነዚህም የአየር ንብረት ክላይሜት፣ የተለያየ አይነት የህይወት ስብጥር ያ ማለት የእጽዋቶች ስርጭትና የእንስሳቶች ስርጭት፣ ሶይል አፈር፣ እንዲሁም ሪሊፍ የተለያየ አይነት መልክዓ ምድራዊ አቀማመጥ ናቹራል ሪጅን በሚባለው ውስጥ ይገባል ማለት ነው። ነገር ግን ማን ሜድ ሪጅን ማለት man-made region is an area on the earth's surface with similar human activities. Regional studies the study of different geographic environments of the earth with social and economic activities. ሪጂናል ስተዲ ማለት ወይንም አንድ ክልል ማጥናት ማለት በዛ ጂኦግራፊያዊ ክልል ውስጥ ያሉ ተፈጥሯዊ እንዲሁም ማህበራዊ እንዲሁም ኢኮኖሚያዊ እንቅስቃሴዎችን የሚያጠና ነው ማለት ነው። ተፈጥሯዊ ክልሎች በሶስት እንከፍላቸዋለን። ናቹራል ሪጅንስ ኦፍ ዲ ኤርዝ ኢዝ ክላሲፋይድ ኢንቱ ስሪ። እነዚህም ትሮፒካል ዞን ይሄ ቀዩ ቀለም ያለበት ማለት ነው። አረንጓዴው ቴምፕሬት ዞን እንዲሁም ሰማያዊው ፖላር ዞን ተብሎ ይጠራል ማለት ነው። ስለዚህ ምድራችን ላይ ያሉ ክልሎች በሶስት ይከፈላሉ ማለት ነው። ትሮፒካል ዞን ማለት የሚገኝበት ወይ መገኛ ሎኬሽኑ 23.1 ዲግሪ ኖርዝ እና ሳውዝ ነው መሀል ይገኛሉ ማለት ነው። ይሄ ማለት ትሮፒካል ዞን የሚገኘው በትሮፒክ ኦፍ ካንሰር እና በትሮፒክ ኦፍ ካፕሪኮርን መሀል ነው ማለት ነው። ነገር ግን ቴምፕሬት ዞን ማለት ከትሮፒክ ኦፍ ካንሰር እስከ አርክቲክ ሰርክል እንዲሁም ከትሮፒክ ኦፍ ካፕሪኮርን እስከ አንታርክቲክ ሰርክል ያለ ቦታ ነው ማለት ነው። ይሄ ቦታ 23.12 ዲግሪ እስከ 66.12 ዲግሪ ሰሜንና ደቡብ እናገኘዋለን ማለት ነው። ሶስተኛው ክልል ፖላር ዞን ተብሎ ይጠራል። ፖላር ዞን ወይንም አብዛኛው የመሬቱ ክፍል ሙሉ ለሙሉ በማለት ይቻላል በበረዶ ግግር የተሸፈነ የዓለማችን ክፍል ነው ማለት ነው። ይሄ ቦታ የምናገኘው በ66.12 ዲግሪ እስከ 90 ዲግሪ ሰሜንና ደቡብ
ይሆናል ማለት ነው። ሌላኛው እነዚህ ቦታዎች የሚያገኙት የፀሐይ ብርሃን ከቦታ ወደ ቦታ ይለያያል። ትሮፒካል ዞን ብለን የምንጠራው ቦታ ከፍተኛ የሙቀት መጠኑ 26 እና ከዛ በላይ ዲግሪ ሴልሺየስ ሲሆን ዝቅተኛው 22 ዲግሪ ሴልሺየስ ነው ማለት ነው። ቴምፕሬት ዞን ብለን የምንጠራው ደግሞ የሙቀት ገደቡ ያለው ከ24 እስከ -7 ወይንም ከ22 እስከ -7 ያለ የሙቀት ክልልን ይሸፍናል ማለት ነው። ነገር ግን ፖላር ዞን ስንል ዓመት ሙሉ በጣም ቀዝቃዛ የሆነ ለሰው ልጆች ኑሮ አስቸጋሪ የሆነ የዓለማችን የመሬት ክፍል ነው ማለት ነው። ይህ ቦታ በአማካይ ሙቀቱ -23 ዲግሪ ሴልሺየስ ነው። በጣም ቀዝቃዛ የሆነ ስለዚህ ኖርዝ ፖል ጫፍ ላይ ወይም ሰሜን ጫፍ ላይ ያለው ሙቀቱ -23 ሲሆን ደቡብ ጫፍ ላይ ወይም ሳውዝ ፖል ደግሞ -33 ዲግሪ ሴልሺየስ ይሆናል ማለት ነው። ተማሪዎች ዓለማችን ላይ ያሉ ናቹራል ሪጅን ብለን የምንጠራቸው ቦታዎች በሶስት እንከፍላቸዋለን። በሶስት የከፈልንበት ዋናው መስፈርታችን የአየር ንብረት ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ወርልድ ክላይሜት ኢዝ ክላሲፋይድ ኢንቱ 3 ግሩፕስ ቤዝድ ኦን ክላይሜት those regions include tropical zone, temperate zone or polar zone። ይሄኛው ቦታ የሚያሳየን እነዚህ ላቲቲዩዶች የሚገኙበት መስመር ምን እንደሚባል ያሳየናል ማለት ነው። ለምሳሌ 66 1/2 ዲግሪ ኖርዝ ማለት አርክቲክ ሰርክል ይባላል። 23 1/2 ዲግሪ ኖርዝ ማለት ደግሞ ትሮፒክ ኦፍ ካንሰር ይባላል። 0 ዲግሪ ላቲቲዩድ ኢኩዌተር ይባላል። 23 1/2 ዲግሪ ሳውዝ ትሮፒክ ኦፍ ካፕሪኮርን ይባላል። 66 1/2 ዲግሪ ሳውዝ አርክቲክ ሰርክል ይባላል። ስለዚህ እንዳጠቃላይ 90 ዲግሪው ምን ብለን እንጠራዋለን? ውድ ተማሪዎች ስለዚህ ዓለማችን ላይ ያሉ ሪጅኖች በሶስት አበይት ክፍል እንከፍላቸዋለን ማለት ነው። እነዚህም ትሮፒካል፣ ቴምፕሬት እና ፖላር ዞን ይባላል። ትሮፒካል ዞን ሌላ ስሙ ሎ ላቲቲዩድ ብለን እንጠራዋለን ወይንም ሆት ዞን ተብሎ ይጠራል። ቴምፕሬት ዞን ሌላ ስሙ ምን ተብሎ ይጠራል? ሚድ ላቲቲዩድ ብለን እንጠራዋለን። ፖላር ዞን ሌላ ስሙ ምን ብለን እንጠራዋለን? ፍሪጂድ ወይንም ሃይ ላቲቲዩድ ተብሎ ይጠራል ማለት ነው። ሜጀር ናቹራል ሪጅንስ ኦፍ ዘ ኤርዝ ናቹራል ሪጅንስ አር ካታጎራይዝድ ኢንቱ 3 ቴምፕሬቸር ዞንስ ቤዝድ ኦን ክላይሜት ዲስ አር ትሮፒካል ኦር ሆት ዞን ኦር ሎ ላቲቲዩድ፣ ቴምፕሬት ዞን ኦር ሚድ ላቲቲዩድ፣ ፍሪጊድ ኦር ኮልድ ዞን ኦር ሃይ ላቲቲዩድ ብለን በሶስት አበይት ክፍሎች እንከፍላቸዋለን ማለት ነው። ውድ ተማሪዎች የመጀመሪያው ናቹራል ሪጅን ትሮፒካል ሆት ዞን ተብሎ ይጠራል ወይንም ሌላ ስሙ ሎ ላቲቲዩድ ብለን እንጠራዋለን። ይሄ ቦታ የምናገኘው 23 1/2 ዲግሪ ሰሜን እና 23 1/2 ዲግሪ ደቡብ መሃል ላይ እናገኘዋለን ማለት ነው። በሁለቱ ላቲቲዩዶች መካከል የሚገኘው ቦታ ትሮፒካል ዞን ብለን እንጠራዋለን ማለት ነው። So tropical zone is a region located between 23.5 north and up to 23.5 south. The climate of this region is high temperature and rainfall but decrease poleward. የዚህ ቦታ የአየር ንብረት ከፍተኛ የሆነ ሙቀትና ከፍተኛ የሆነ ዝናብ ያለው ነው። ነገር ግን ከ0 ዲግሪ ወይንም ከኢኩዌተር ተነስተን ወደ ፖል በሄደን ቁጥር የዝናብና የሙቀት መጠኑ የቀነሰ ይሄዳል ማለት ነው። ቬጌቴሽን ኦፍ ትሮፒካል ሆት ዞን they are dense but decrease poleward
እዚህ አካባቢ የምናገኛቸው እጽዋቶች ወይም ቬጂቴሽኖች ዴንስ ናቸው፣ ጥቅጥቅ ያሉ። ነገር ግን ወደ ፖል 90 ዲግሪ ደቡብና ሰሜን ስንሄድ የዛፎቹ ስርጭት የቀነሰ ይሄዳል ማለት ነው። ዋና የግለሰቦች ወይንም እዚህ አካባቢ የሚኖሩ ሰዎች ዋና የገቢ ምንጫቸው መሰረት ያደረገው ግብርና ላይና የማዕድን ቁፋሮ ላይ ነው ማለት ነው። ስለዚህ ትሮፒካል ዞን ብለን የምንጠራቸው ለምሳሌ ከቱኒዚያ፣ አልጄሪያ፣ ሞሮኮ እንዲሁም የተወሰነ ከደቡብ አፍሪካ ቦታዎች ውጪ አብዛኛው አፍሪካ ትሮፒካል ዞን ውስጥ ይገኛል ማለት ነው። እንዲሁም አረብ ሀገራቶችን ብንወስድ ለምሳሌ ሳውዲ አረቢያ፣ ኦማን፣ ኳታር፣ ኢራን እነዚህ ቦታዎች ትሮፒካል ዞን ውስጥ ይገኛሉ ማለት ነው። እንዲሁም የተወሰኑ ወይም አብዛኛው ማለት እንችላለን የሰሜን አሜሪካና የደቡብ አሜሪካ ክፍሎች እዚህ ውስጥ ይገባሉ ማለት ነው። በዚህ በተጨማሪም የተወሰኑ የኤዥያ ፓርቶች የኤዥያ ክፍሎች እዚህ ክላይሜት ዞን ውስጥ ይገባሉ ማለት ነው። ትሮፒካል ዞን is divided into 4 sub-regions. These are ትሮፒካል ዞን በአራት አበይት ክፍሎች ሲከፈል እነዚህም the equatorial rainforest, the savanna grassland, the desert region and tropical monsoon land ብለን በአራት እንከፍላቸዋለን ማለት ነው። ተማሪዎች ከነዚህ አራት ዞኖች ውስጥ የትሮፒካል ዞኖች ውስጥ መጀመሪያ የምናየው ኢኳቶሪያል ሬኒ ፎረስት ሪጅን ብለን የምንጠራው ይሆናል ማለት ነው። ኢኳቶሪያል ሬኒ ፎረስት ሪጅን ማለት በጣም ጥቅጥቅ ያሉ አመቱ ሙሉ አረንጓዴ የሆኑ ለሰው ልጆች ኑሮ የመቹ የሆኑ አካባቢዎች ናቸው ማለት ነው። This region is located between 6 degree north and south in the low latitude. ይሄ ቦታ የሚገኘው 6 ዲግሪ ሰሜንና 6 ዲግሪ ደቡብ መሀል ይገኛል ማለት ነው። It includes በውስጡ የሚይዛቸው የአማዞን ጫካ፣ ኮንጎ ጫካ ወይም የዲሞክራቲክ ሪፐብሊክ ኮንጎ ብለን የምንጠራት አፍሪካ ውስጥ አንዲት ሀገር አለች። እዚህ ሀገር ላይ የሚገኝ ጫካ እንዲሁም ሳውዝ ማሌዥያ እና ኢንዶኔዥያን አይላንድስ ደቡብ ማሌዥያ እና ኢንዶኔዥያ በውሃ የተከበቡ ስፍራዎችን ያካትታል ማለት ነው። ኢስት አፍሪካ ኤንድ ሳውዝ አሜሪካ ሃይላንድስ ብሮክን ኢትስ ኮንቲኒየስ ቤልት። የእነዚህ ዛፍ ስርጭት ከብራዚል ተነስተን ወይም ከአማዞን ተነስተን እስከ ማሌዥያ ድረስ ቀጣይነት እንዳይኖራቸው ያደረጓቸው ነገሮች በምስራቅ አፍሪካ እና በደቡብ አሜሪካ የሚገኙ ከፍተኛ ስፍራዎች የዚህ ጫካ ስርጭት እንዲገደብ አድርገውታል ማለት ነው። ክላይሜት የአየር ንብረት The climate of equatorial rainforest is uniform high temperature and heavy rainfall. The rainfall is convectional. እነዚህ ቦታዎች ላይ የምናገኘው የሙቀትና የዝናብ መጠን ከፍተኛ ሙቀትና ከፍተኛ የሆነ ዝናብ ያገኛል ማለት ነው። የዝናብ አይነቱ ኮንቬክሽናል ተብሎ ይጠራል። ያ ማለት በየቀኑ የሚዘንብ ማለት ነው። ወይንም የተወሰነ ዝናብ ከዘነበ በኋላ በከፍተኛ ትነት ምክንያት ውሃ ከተነነ በኋላ እንደገና ዝናብ ሆኖ ተመልሶ ይዘንባል ማለት ነው። ስለዚህ እነዚህ ቦታዎች ከፍተኛ የሆነ ዝናብ ያላቸው ቦታዎች ናቸው ማለት ነው። Annual mean and range of temperature is 27 degree Celsius and 3 degree respectively. የዓመቱ አማካይ ሙቀት 27 ዲግሪ ሴልሺየስ ሲሆን የዓመቱ ደግሞ ዝቅተኛው ሙቀት ወይንም ሬንጅ በከፍተኛውና በዝቅተኛ መካከል ቀንሰን ያገኘነው
ቴምፕሬቸር ዲፈረንስ ደግሞ 3 ዲግሪ ሴልሺየስ ይሆናል ማለት ነው። ናቹራል ቬጌቴሽን ኦፍ ኢኳቶሪያል ሬንፎረስት ሪጅን። ኢኳቶሪያል ሬንፎረስት ሪጅን የዓለማችን ሳምባ ተብሎ ይጠራል። ምክንያቱም አብዛኛውን የዓለማችን ካርበን ዳይኦክሳይድ የሚስቡና አብዛኛው የዓለማችን ኦክሲጅን በተወሰነ መጠን ለሰው ልጆች እንዲሁም ለእንስሳቶች የሚያቀርቡት እነዚህ ዛፎች ይሆናሉ ማለት ነው። ስለዚህ ተማሪዎች በዚህ ስም ብንጠራቸው ስማቸውን ማጋነን አይሆንብንም ማለት ነው። The equatorial rainforest region is the lung of the world. The characteristics of equatorial rainforest, there are dense በጣም ጥቅጥቅ ያሉ፣ tall ረጃጅም፣ broad leaf ቅጠላቸው ሰፋፊ የሆነ and evergreen ቅጠላቸው ዓመቱ ሙሉ አረንጓዴ የሆኑ ዛፎች የሚገኙበት የዓለማችን ክፍል ይሆናል ማለት ነው። most of them are hardwoods. አብዛኛዎቹ የዛፍ አይነቶች በጣም ጠንካራ የሚባል የእንጨት ዝርያን በውስጣቸው ይይዛሉ ማለት ነው። they have top, middle and lower layer. ኢኳቶሪያል ሬንፎረስት በጣም ረጃጅም፣ መካከለኛና አጭር የሆኑ የዛፍ አይነቶችን ይዛል። ረጅም የሚባለው 50 ሜትር ሲሆን ሚድል ወይ መካከለኛ የሚባለው 20 ሜትር አካባቢ ነው። ሎወር የሚባለው ከ20 በታች ወይም ከ20 ሜትር በታች ከፍታ ያላቸው ናቸው ማለት ነው። they are closely spaced and interlaced with climbing vines called lianas. ቅጠላቸው እርስ በርስ የተያያዘ ወይም በጣም ተቀራርበው የበቀሉና የተያያዙ የዛፍ አይነቶች ናቸው። እነዚህ ምን ብለን እንጠራቸዋለን? ሊያናስ ተብሎ ይጠራሉ ማለት ነው። እንግዲህ ተማሪዎች ትሮፒካል ሬንፎረስት ወይንም ኢኳቶሪያል ሬንፎረስት የምንላቸው እነዚህ አረንጓዴ ቀለም ያላቸው የዓለማችን ክፍሎች ናቸው ማለት ነው። ይሄኛው ሳውዝ አሜሪካ ብራዚል አካባቢ ነው ማለት ነው። ስለዚህ ይሄ ጫካ ምን ተብሎ ይጠራል? አማዞን ቤዚን እንለዋለን። ይሄኛው ደግሞ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እና ጊኒ አካባቢ የምናገኘው የኢኳቶሪያል ሬንፎረስት አንዱ ስርጭት ነው። ምን ብለን እንጠራቸዋለን? ኮንጎ ቤዚን እንላቸዋለን። ወይም መገኛው ኮንጎ ቤዚን ተብሎ ይጠራል። ሌላኛው ይሄ ቦታ ነው። ሳውዝ ማሌዥያ እና ኢንዶኔዥያን አይላንድ ወይም እነዚህ በውሃ የተከበቡ ስፍራዎች ትሮፒካል ሬንፎረስት ወይም ኢኳቶሪያል ሬንፎረስት ብለን የምንጠራቸው ዛፎች እናገኛቸዋለን ማለት ነው። ውድ ተማሪዎች ይሄ ቦታ የምናገኘው ትሮፒክ ኦፍ ካንሰር ብለን እንጠራዋለን። እዚህ አካባቢ ካሪቢያን አካባቢ ማለት ነው። የተወሰነ ወደ ሜክሲኮ ፓናማ አካባቢ ማለት ነው። እንዲሁም ይችኛው ላይን ደግሞ ትሮፒክ ኦፍ ካፕሪኮርን ብለን እንጠራዋለን። በእነዚህ በሁለቱ ላቲቲዩዶች ትሮፒክ ኦፍ ካንሰር እና ትሮፒክ ኦፍ ካፕሪኮርን መካከል የሚገኝ ቦታ ትሮፒካል ሆት ዞን አልነው። ነገር ግን በዚህ መሃል 6 ዲግሪ ኖርዝ እና ሳውዝ ምን አልነው? ኢኳቶሪያል ሬንፎረስት ተብሎ ይጠራል ማለት ነው። ውድ ተማሪዎች ሌላው የምናየው በእነዚህ ጥቅጥቅ ባሉ ጫካ ውስጥ የሚኖሩ ብዙ አይነት እንስሳቶች ወይም የዱር አራዊቶች ይገኛሉ። እነዚህም ማማልስ፣ ሬፕታይልስ፣ ኢንሴክትስ ኤንድ ዲፍረንት በርድ ስፒሺስ እነዚህ እናገኛለን ማለት ነው። የተለያዩ አጥቢዎች፣ ነፍሳቶች እንዲሁም የተለያዩ አይነት የወፍ ዝርያዎች በዚህ ጫካ ውስጥ እናገኛለን ማለት ነው። አብዛኞቹ የእንስሳቶቹ ዝርያ ኤርቦሪያል ይባላል። ኤርቦሪያል ማለት ከአንድ የዛፍ ቅርንጫፍ ወደ ሌላ ዛፍ ቅርንጫፍ የሚበሩ ወይም የሚዘሉ እንስሳቶች ማለት ነው። ለምሳሌ ኤፕስ፣ ሞንኪ፣ ጎሬላ እነዚህ አይነት እንስሳቶች እንዲሁም የተለያዩ አይነት የወፍ ዝርያዎች በዚህ የአየር ንብረት ውስጥ ይገኛሉ ማለት ነው። ሌላው የምናየው በኢኳቶሪያል ሬንፎረስት ውስጥ የሚገኙ ቦታዎች ሰዎች ይኖራሉ በተወሰነ መጠን። እነዚህ ሰዎች ዋና የገቢ ምንጫቸው መሰረት ያደረገው አንደኛ
ሃንቲንግ ኤንድ ጋዘሪንግ አደንና የተለያዩ ፍራፍሬዎች መመልቀም ይተዳደራሉ ማለት ነው። ለምሳሌ ኢኳቶሪያል ሬንፎረስት ውስጥ የሚገኙ ሰዎች አሉ። ቁመታቸው በጣም አጫጭር፣ ከሌላው የዓለም ክፍል ጋር የማይገናኙ ጫካ ውስጥ ብቻ ተገድበው የሚኖሩ እነዚህ ሰዎች ፒግሚ ተብለው ይጠራሉ። እነዚህ ፒግሚዎች ለምግባቸው በዋናነት አደንንና ፍራፍሬዎች በመልቀም ይተዳደራሉ ማለት ነው። ስለዚህ ምግባቸውን የሚመገቡት ወይም ህይወታቸው የሚያቆዩት አደን በማደንና ፍራፍሬዎች በመልቀም ይሆናል ማለት ነው። ሁለተኛው ሽፍቲንግ ከልቲቬሽን ተብሎ ይጠራል። ይሄ ማለት መሬቱን በመቀያየር የምናርስበት ዘዴ ነው ማለት ነው። አንድ ቦታ ላይ በጣም ጥቅጥቅ ያለ ጫካ ቢኖር ይሄ ጥቅጥቅ ያለውን ጫካ በመመንጠር ቦታውን ወደ እርሻ የሚቀይሩበት ሂደት ሽፍቲንግ ከልቲቬሽን ይባላል። ሽፍቲንግ ከልቲቬሽን ኢዝ ዲው ቱ ላተራል ሶይል። ሰዎቹ ቦታዎቹ የሚቀያየሩበት አንዱ ምክንያት አፈሩ ለም ስላልሆነ ነው። ወይንም አብዛኛው አፈሩ የያዘው ንጥረ ነገር በውሃ ስለሚታጠብ ሰዎቹ የሚያርሱት ቦታ በየጊዜው ዛፎችን በመመንጠር ይቀያየሩታል ማለት ነው። ሽፍቲንግ ከልቲቬሽን ዲው ቱ ላተራል ሶይል ላክ ኦፍ ቫሉብል ሚነራልስ ኮዝድ ባይ ሊቺንግ። ሊቺንግ ማለት አፈር ውስጥ የምናገኘውን ማዕድን ወይንም ሚነራል ሙሉ ለሙሉ በውሃ ታጥቦ ሲወሰድ ሊቺንግ ተብሎ ይጠራል። ሶ ሊቺንግ ኢዝ ዋሽንግ ኦፍ ሶይል ሚነራልስ ባይ ራኒንግ ዋተር። ሰርድ ኢኮኖሚክ አክቲቪቲ ኢዝ ፕላንቴሽን አግሪካልቸር። ሶስተኛው ፕላንቴሽን አግሪካልቸር ተብሎ ይጠራል። ብዙ ጊዜ ይሄ የግብርና ወይንም በሰፊው የማረስ ዘዴ ወደ ተለያዩ ዓለም ሀገሮች የተሰራጨው በቅኝ ገዢዎች ነው ማለት ነው። ኢዝ ካራክተራይዝድ ባይ ላርጅ ስኬል ሆልዲንግ። ፕላንቴሽን አግሪካልቸር በጣም ሰፋፊ እርሻዎችን የሚይዝ ሞኖካልቸር ክሮፕ ፕሮዳክሽን አንድን ምርት በሰፊው የሚያመርት እንዲሁም ሄቪ ኢንቨስትመንት አውትፑትስ ከፍተኛ የሆነ ካፒታል የሚመድብ የአስተዳደር ዘዴ ነው። ይህ የአስተዳደር ዘዴ አብዛኛው መሰረት አድርጎ የሚሰራው ገበያ ተኮር የአስተዳደር ዘዴ ነው ማለት ነው። the fourth one is mining የማዕድን ቁፋሮ ይሆናል ማለት ነው። ለምሳሌ ባክሳይት የሚባል ሚኔራል፣ ፔትሮሊየም ነዳጅ እንዲሁም የብረት ማዕድኖችን ከመሬት ውስጥ ቆፍሮ በማውጣት ለዓለም ገበያ ያቀርባሉ ማለት ነው። እነዚህ ሀገሮች ቅድም የጠቀስኩላቸው ሀገሮች ናቸው። እነዚህም እነ ብራዚልን፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ እንዲሁም ሳውዝ ማሌዥያ እና ኢንዶኔዥያ ይሆናሉ ማለት ነው። ተማሪዎች ዛሬ የተማርነው ቶፒክ ወይም ዛሬ የተማርነው ነገር ስለ ናቹራል ሪጅን ነው። ናቹራል ሪጅን ማለት ምን ማለት ነው? አንደኛ። ሁለተኛ ናቹራል ሪጅንስ አር ክላሲፋይድ ኢንቱ 3 ግሩፕስ ቤዝድ ኦን ዳሽ ኤ ክላይሜት፣ ቢ ሶይል፣ ሲ ላንድ ፎርም፣ ዲ water bodies. The other topic is tropical hot zone. Student, what is the location of tropical hot zone? Question number 4. Tropical zones are classified into 4 groups. What are they? Question number 5. What are the main characteristics of equatorial rainforests? It is all about today's lesson topic. Thank you for listening. Bye.